ሐኪም የመሆን ህልም ነበረኝ። ቤተሰቦቼን በስራ አግዛለሁ። የመጀመሪያ ደረጃ ትምህርቴን ስማር ብዙ ኪሎ ሜትሮች በእግር እጓዝ ነበር። የሁለተኛ ደረጃ ትምህርቴን ለመማር አጎቴ ጋር ሄድኩ። ስራ እየሰራሁ እማር ነበር። ስለ ቤተሰብ እቅድ አገልግሎት አማራጮች ከባለሙያ ጋር እማከራለሁ። ወደ ህልሜ ለመድረስ በሚያግዙኝ መንገዶች ላይ እጓዛለሁ። አሁን ህልሜ ጋር ደርሻለሁ። መልካም እቅድ የመልካም ህይወት ጅማሬ ነው። ህልም ያለ እቅድ ከንቱ ምኞት ነው። ለተጨማሪ መረጃ በ8044 ላይ ይደውሉ።